لأراتنيا زور بولاي تاسودو كتما سيست اينا برو كأدا ودمندا بتسنية تنسا حساب ياك امجنباتا سلتانا يوسدو كفتنيانا مكاكلنيا مراروج بستو تاستيعيد تنشوان إثيوبيا يينبتنو بلوال سلتانا وبتقام ليت تيادا كبفيتو يتليا دس يميل تنشوان إثيوبيا يينباسلونا چاني بتقام جغون دس بلونيا دهين الدل بمتاكامي مالن مونات سلتانا وبتقام ميامرنا مياز دست ያለን በተንን ግራውንድ የሚያሳይ ስልጣናነስ መስደቀይ ነው መጀመሪያ ዙር ሲሰጣቸው ከግዚ የተቃቀም ከመሬት ካፕታችን እንዴት ነው ተጠቅመና ያለ ነው የሚለውን ነገር ላይ ቶሪቲካሊ አይተን አሁን ደግሞ ወጥን ደግሞ ማንተና ትልቁ ካፕታችን ያለው መሬት ነው ብለን ያነው ነገር ተግባር በተግባር መተን ስናየው እነቱም ያለንበት ቦታ አናቅም ነበር የሚል ስሜት ትችሎብኛል የሚል ነገር ነው ያለኝ አጠቃላይ ያው ከስልጣናው ማሻገር ስልጣናው በተግባር የታገዘ ስልጣና እንዲሆንና እንደ ኢትዮጵያም ያሉን ሀብቶቻችን ምንድናቸው የሚለው ነገር በመንግስታችን እየሰራቸው ያሉ ነገሮች ምንድናቸው ሀብቶቻችን ደግሞ ምንድናቸው እነዚህ ሀብቶቻችን እንዴት ልንጠብቃቸው ይገባል እነዚህ ሀብቶቻችን ደግሞ ወደ ምንዳ እንዴት ልንቀይራቸው ይገባል የሚለው ነገር በቲዮሪው በስልጣናው አከባቢ ያገኘነው ነበር ነገር ግን ያሉን ሀብቶቻችን ምንድናቸው የሚለው ነገር በተግባር ደግሞ በዚህ በመስክ ጉብኝቱን ያየንበት አግባብ አለ ስለዚህ ይሄ ማለት ያው አንደኛው እንደ ሀገር ያሉን ሀብቶቻችን ምንድናቸው የሚለው ነገር ለማወቅ የሚረዳን ነው ከዛ ባሻገር ደግሞ ይሄ ያሉን ሀብቶቻችን ወደ ምንዳ እንዴት ልንቀይራቸው ይገባል የሚለው ነገር ሊያስረዳ የሚችል ነው ሌላው ከዚህ ባሻገር አከባቢ ለአከባቢ እንድንተዋወቅ እንድናውቅ ያከባቢው መልካም ምድር እንድናውቀው ያደረገበት አግባብ አለና የመስክ ጉብኝቱ ያው ቲዮሪን ወደ ተግባር ልንቀይርበት የምንችልበት ሂደት ነው የነበረው ስለዚህ ይሄ ማለት እንግዲህ ያው በተግባር ያየነው ወደ ህብረተሰባችን ልናወርደው ወደ ህብረተሰባችን ልንቀይረው ህብረተሰባችን ተጠቃሚ ልናደርግበት የምንችልበት እውቀት አገኝተናል የሚል መነሻ አለኝ ከአጠቃላይ ከጉብኝቱ ጋር ከተለያዩ አከባቢዎች የተገኙ ከፍተኛና መካከለኛ የመንግስት አመራሮች ከስልጣናው በኋላ በወላይታ ዞን አረካ ከተማ ቦሎሶ ሶሬ ወረዳና ቦሎሶ ቦምቤ ወረዳ ጎብኝተው ከጉብኝቱ የልምድ ልውውጥ አግኝተናል ብለዋል እኔ ጉብኝቱ በጣም ደስ በሚል ሁኔታ ገልጧለሁ አንደኛ የዚህ የደቡብ ሶዶ ከተማ ያለው ፍቅር ያየሁበት ህብረተሰቡ ምን ያህል ለሰው ተጨንቆ ለሰው ፍቅር የሚኖር ሰው እንደሆነ የተረዳሁበት ነው በሁለተኛ ደረጃ ደግሞ የበፊታችን ፒኤም የሆኑት መንግ ኃይለ ማርያም ደሳለኝ የኖረባት ስፍራና ተብሎ እጅጉን ደስ ብሎኛል ይሄንን በማግኘቴ ጉብኝቱን ደግሞ ያየሁበት ያው ሰው እኛ አከባቢያውን ለምሳሌ ያው ከኢኒሼቲቭ ስንዴን በተመለከተ ብዙ ነገሮች አሉ ግን መንግስታችን ምንድነው የሚለው ያው ስንዴን ብቻ ሳይሆን እኛ ብዙ ሀብት አለን መሬት ነው ሀብታችን በመሬት ላይ ደግሞ ያዋልነው ነገር ነው ሀብት ወደ ከእዳ ወደ ምንዳ የምንመጣበትን መንገድ ያየንበት ጉዳይ ስለሆነ ከጣዋት ያየነው ዶሮ እንቁላል ያለው ነገር ምን ያህል የሰው ልጅ ተመጣጣኝ ምግብ ማግኘት እንዳለበት ነው የተረዳሁት እዚህ መጥቼ ከዚህ ሀገር ክልል እዚህ ሀገር ያሉት ያው ክልል እዚህ ሶዶ ላይ ያለውን እጽዋቶች እና በመመገብም በጣም እጅጉን ደስ ያለኝ ተመጣጣኝ ለሰው ኃይለ ሰጪ ምግቦች ያሉበት ስፍራ መጥቼ ያንንም ደግሞ ልምዳቸው ሼር በማድረጌ እጅጉን ደስ ብሎኛል ጉብኝቱ በጣም ምርጥ ነው እኔ ይሄን ማዕከል እኛ ውስጥ ለአፍሪካ እንዴት የሚተርፍ ማዕከል መኖሩ እዚች በድሮ ደቡብ አንድ ግን አላቀም ነበር እኔ እኔ ይሄንን እንትን መንግስት አቅዶ መስራቱ ጥሩ ትምህርት ከማግኘቱም ባለፈ እዚው ዘር የሚዘርም እንትን ለኛ አፈር ለኢትዮጵያ አፈር ተስማሚ ለዙሪያው ላለው አፈር እንደተረፈ ተቋሙ ዛሬ በደንብ የተረዳውበት ሂደት ነው ያለው ማአት የምርምር ማዕከሎችን እኛ ወዘን ያልሰራናቸው ስራዎችም እንዳሉ ተገንዝቤያለሁ አሁን ሲበላው የነበረው ምግብ ራሱ ምንድነው ቤት ሲጠይቅ ነበር ማሳ ላይ ማለት ነው ምንም ማከሉ የጠየቁት ነገር እዚህ መጥቼ ሲበላ ይሄ ምንድነው ያየ ነው ነው አሁን ዘር ይዘናል ይዘን ለማየት ማለት ነው እዛ ወዘን ለማቆር በጣም የምግብ ነፍ ምግብ ማምረት እየቻለን ተሪበን የኖርን ሰዎች መሆናችንን በለም የተገነዘብኩበት ሂደት ላይ ያለው ይሄ ማከል ደግሞ ለአፍሪካ እንደተረፈ እኛ ራሳችን ሰንችን ሌላው ጭውጭ አገር ድምር ኢንሰት ለምሳሌ ከዚህ ነው እንት ምንም ለተጀመረው ሲባል ቀደም በሪፖርት ሰምቻለሁ ስለዚህ እኛ ያለንበትን ሰናቁነትም ወደ ሌላ ቦታ
ባይታ ሆነን መኖራችንን ነው የተገነዘብኩት። መዛሬ ጉብኝት በተመለከተ ከመጀመሪያ እንደመጣን እንግዲህ የዶሮ ይርባታ አይተናል። በጣም ጥሩ ጥሩ ስራ እየተሰራበት በተለያየውን ያንዱ ወንድማችን ጉብኝት ያደረግነው የዶሮ ይርባታ ቤተሰብ ፓኬጅ ነው። አንድ ቤተሰብ አጠቃላይ በቤተሰቡ ይሄ ፓኬጅ አድርጎ ሁለተኛ ደግሞ ቀደም የኢንሴት ምርምር ማይከል ሱጉብኝቴናል በተለይ ከእንስቱ በተለይ ምግብ ዋስትና ከመረጋጋት ጋር ተያይዞ አንድ ረሃብ እንኳን ቢከሰት መቋቋም እንደሚቻል የሚለው ትንሽ ወደ ራሴ ክልልም ዞር ብዬ ያየውበት ሁኔታ ነው ያለና እንደ ክልላችን እንደ ቤንሻንጉል ጉሙዝ ክልል ማረት ለምነው ሁሉም ያፈራል እና ስለዚህ ይሄ አሁን በተለያዩ የእንስቱ አሁን ላይ ታስወዶና ደቡብ አካባቢ አሁን የተሰራበት ያለው ያሁን ሁሉም ሀገራችን ኢትዮጵያ ላይ ቢሰራበት ቢሰፋፋ እንዳውም ረሃብ የሚባል ነገር ይሁን እንኳን እንዳይከሰት እናረጋለን ቢከሰት እንኳን በጣም መቋቋም ምን ይችላልበት የሚለው ነገር አለኝ። ይሄ ደግሞ እንግዲህ ጉብኝቱ አይተናል እንደ በቁጭት ወስደን ከመጣንበት አካባቢ ንም የራሴ ሆነ ኦኔ ጨምሮብኛል የሚል ሐሳብ ነው ያለኝ። ሰልጣኞች ከጉብኝቱ የቀሰምነውን ልምድ ወደ አካባቢያችን ስንመለስ ተግባራዊ እናደርጋለን ሲሉም ተናግረዋል። ምርናቸው ስራዎች የሚመሳሰሉ አንድ የዶሮ ስራ ላይ አለ። እሱንም ስራ ነው አንለው ለማስፋት በራስ የወሰንኩበት ሂደት ነው ያለው። ከዛ ባለፈ እኔ አንወስጄ ይስራ ላይ አልኩት። ይሄ ምንድነው ስራ ስሮች ዘርን ያያዝነው ነገር አለ። ግን ደግሞ ምርምር ማከሉም ቅርብ ነው እዚህ ስራ እንትን ዘርን ለማባዛት ማለት ነው። ይሄን ነገር ወስደን ከሚግብ ራሳችን ይችላል ለሌሎቹ መትረፍ እንዳለብን የተሰማኝ ሂደት ነው ያለው። እንሰጣው በደም እንትል ይላል ግን የበሰባችን አልሰራበት አንዳንድ ጋሮዎች ላይ አሁን ያተሰሩ ስራዎችን ሲናይ እንሰትን በደም በማስፋት ብናሰፋው አሁን የበላነው ምግብ ሙሉ ኦርጋኒክ ነው። ምንም የውጭ እንትን የማይፈልግ ምንም ወጪ የማይፈልግ በትንሽ ማሳ ላይ ብዙ ምግብ ማዘጋጀት የምንችልባቸው ያን ደሞ ዘር ምናባዛው ዘር ደሞ ይሄ ተቋም ላይ የተባዛ መሆኑ በደንብ የተረዳውበት ሂደት አለ። ይሄን መነሻ አድርጌ እኔ ወስጄ ለማስራት እና ማህበረሰብ ላይ ገብቼ ለማስረጽ ለማትሩፋት ላይ ያለው እንቅስቃሴ እዚህ በጣም በስፋት እየሄዱበት እንድና አይተናል። ያንን ደሞ ተመክሮ ወስዶ ማስፋት ከኛ ይጠበቃል ማለት ነው። ስለዚህ ይሄን የተረዳውት ቀጣይ እኔ ህብረተሰብ ውስጥ ገብቼ በጣም ምቹ ለሚሆን አፈራለ ይሄን ወስደን እንትን አድርገን ለራሳችንም ብሎም ለአፍሪካንም ማትረፍ እንዳለብን የተሰማኝ በእውነት ማለት ነው። ከተመርቱ ማከል ብዙ ከጊዜም የተነሳ ሀብታችን እንዴት መጠቀም እንዳለብን እንዴት ደግሞ መተባበር መቀባበል መዋደድ እንዳለብን ያየሁበት ስለሆነ እኔም ደግሞ ወደ ህብረተሰብ ወጥቼ ያለኝ ሀብት የሰው ኃይል አንደኛ እንደሆነ መሬትም በእኛ አካባቢ ደግሞ ሰፊ መሬት ስላለ በእርሻው ዘርፍ በተለያየ በሌማትም ደግሞ እንደዚህ የተመጣጣኝ እንደዚህ ትሩፋቶችን ለማምረት ህብረተሰቤን ለማስተማር ዝግጁ ነኝ እላለሁ። አመሰግናለሁ። ያው ህዝብ አመራር የሚባለውን ነገር አመራር የህዝብን ጥያቄ የሚመልስ ነው። አመራር ማለት የህዝብን ችግር ሊፈታ የሚችል መሪ ነው። ህዝብን ለአንድ አላማ ለአንድ ግብ ሊያሰልፍ የሚችል ኃይል ነው። ስለዚህ ከዚህ አንጻር እኔ አንደኛ በቲዮሪው ያገኘነው እውቀት አለ። ያው ሀገራችን ኢትዮጵያ ለብዙ ዘመናት የተተብተበው የቆዩ ችግሮች እንዳሉባት ለብዙ ዘመናት የተከመሩ እዳዎች ችግሮች እንዳሉባት በስልጠናው የተረዳንበት አግባብ አለ። ታዲያ ይሄንን ሊቀይር የሚችለው ማን ነው ሲባል በመጀመሪያው ደረጃ መሪ ነው። ጠንካራ መሪ ነው። ሊቀይር የሚችለው መሪ ነው። መሪውን ህዝቡን አስተሳስሮ ህዝቡን ለአንድ ግብ አሰልፎ ሊመልሰው የሚችለው መሪ ነው። ስለዚህ ከዚህ አንጻር እነዚህ ውዝፍ ዳዎቻችን ውዝፍ ችግሮቻችን ከህብረተሰቡ ጋር
አንድ ሆነን ህብረተሰባችን ግንዛቤውን በማዳበር የህብረተሰባችን ግንዛቤ በማዳበር እንደየአካባቢያችን በየአካባቢው ያለው ችግሮች ይለያያሉ። እኔ እንደአካባቢ ያለው ችግር በስልጣናው ላይ ሆኜ ምንድነው የሚለው ነገር የተገነዘብኩበት አግባብ አለና ስለዚህ ሲሄድ አካባቢን ለመቀየር ህዝብን ለማገልገል ቁርጠኛ ሆኜ እንድሰራ ዝግጁ ያደረገኝ ስልጣና ነበርና በግሌ ምንም ይሄንን ወደ ተግባር ለመቀየር ዝግጁ የሆንኩኝ እንደሆነ ለማንተ ማለት ፈልጋለሁ መግለጽ ፈልጋለሁ። አመራሮች ወደ ቦሎሶ ቦምቤ ወረዳ አቅንተው መንትያዎቹን ፏፏቴ በጎበኙበት ወቅት የተሰማቸውን ደስታ ገልጸዋል። ፏፏቴ በጣም በሚገርም ሁኔታ እኔ በጣም ደስ ብሎኛል። በፊት የሆነ ብቻ አንድ ዘፈን ነበር ይሄ በቀረጸ ቪዲዮ እዛ አይ ነበርና ዛሬ ደግሞ ባይኔ መጥቼ ሳይ በጣም ደስ የሚሉ ነገሮች ነው። እንደ ሀገራችን ኢትዮጵያ ሳይ ደግሞ ከያዛቸው በተለይ አንዱ ትልቁ ይቅድ 10 ሜት ይቅዳችን ስናይ ደግሞ በተለይ አሁን ከዛ በፊት እንግዲህ ግብርና መር ይባል ነበር። ከግብርና ባለፈ ደግሞ ለቱሪዝም ዘርፍ በጣም ትኩረት አድርጎ የተሰራበት እንደ ሀገራችን ኢትዮጵያ ትልልቅ ቱሪስት ፓርኮች አሉን። ኢትዮጵያም ያሉን ሀብቶቻችን ምንድናቸው የሚለው ነገር በመንግስታችን እየሰራቸው ያሉ ነገሮች ምንድናቸው ሀብቶቻችን ደግሞ ምንድናቸው እነዚህ ሀብቶቻችን እንዴት ልንጠብቃቸው ይገባል እነዚህ ሀብቶቻችን ደግሞ ወደ ምንዳ እንዴት ልንቀይራቸው ይገባል የሚለው ነገር በቲዮሪው በስልጣናው አከባቢ ያገኘነው ነበር። ነገር ግን ያሉን ሀብቶቻችን ምንድናቸው የሚለው ነገር በተግባር ደግሞ በዚህ በመስክ ጉብኝቱን ያየንበት አግባብ አለ። ስለዚህ ይሄ ማለት ያው አንደኛው እንደ ሀገር ያሉን ሀብቶቻችን ምንድናቸው የሚለው ነገር ለማወቅ የሚረዳን ነው። ከዛ ባሻገር ደግሞ ይሄ ያሉን ሀብቶቻችን ወደ ምንዳ እንዴት ልንቀይራቸው ይገባል የሚለው ነገር ሊያስረዳ የሚችል ነው። ሌላው ከዚህ ባሻገር አካባቢ ለአካባቢ እንድንተዋወቅ እንድናውቅ የአካባቢው መልካም ምድር እንድናውቀው ያደረገበት አግባብ አለና የመስክ ጉብኝቱ ያው ቲዮሪን ወደ ተግባር ልንቀይርበት የምንችልበት ሂደት ነው የነበረው። ስለዚህ ይሄ ማለት እንግዲህ ያው በተግባር ያየነው ወደ ህብረተሰባችን ልናወርደው ወደ ህብረተሰባችን ልንቀይረው ህብረተሰባችን ተጠቃሚ ልናደርግበት የምንችልበት እውቀት አግኝተናል የሚል መነሻ አለኝ ከአጠቃላይ ከጉብኝቱ ጋር።
بأركا كتما قوينيت بتدرق بتوقت بيتسب يدورو إرباطا هلا في نتويتو السنة يقل مهبر سلطانيوش يدورو إرباطا زرفن لقوينيت كفت يدرق سيهون سلطاني أمراروش متو مقوينيتاتشو يقبيان تسسر اندميت أناكر تقل سؤال يتسرو سرا ودللوش مدرسة اللبت ودللوش لمدرسة دقمو قوينيت ياسفل لغال لذي لذا سلطان أمراروش متو ما يتاتشو عندنا إنيا نانس أصل مرتوش أчин ليلوش إنديجزوم يادرغان ليلا دمو ليلا ياو تلكونم إندين كابل ميادرغنو ميهونو إيه إندزي كال يدوروشين هني تام جمريا لمغلس ياكل ياو سبات متو دورونو أهون يالون سبات متو دورو አዝገብተናል ያው በሰባት መቶ ነው የጀመርነው ውጤታማ መሆናችን ካረጋገጥን በኋላ ወደ ቀጣይ ስቴፕ ለመውጣት ነው ስለዚህ እጅግ በጣም ውጤታማዎች ናቸው ያው በቀን 670 እንቁላል ነው የተገኘ ያለው ይሄ ነው ስለዚህ ስራው እጅግ በጣም ውጤታማ ነው አሁን ለማየት ያክል ነው ሳይንሱን የተበቀ ቤት አይደለም በትም ያያችሁ እንደሆነ እና ለማየት ነበር ያስቀመጥን እንትን የጀመርነው በጣም ውጤታማ ነው ቀጣይ ላይ በጣም አስፍተን እንሰራለን ያ ማለት አሁን ለአከባቢው እንቁላል ነው ያቀርብን ያለነው እንቁላል እያቀርብን ያለነው ነገር ግን ከተወሰነች ከአንድ ከሁለት ወር በኋላ ዶሮን ራሱን የማቅረብ ስራ ለመጀመር ሙሉ ዝግጅት ጨርሰናል ሰልጣኝ አመራሮች ከስልጣናው ብዙ እንዳተረፉ ገልጸው ወደ ያከባቢያቸው ሲመለሱ ጊዜን ገንዘብና መሬትን እንዴት መጠቀም እንዳለብን ከስልጣናውና ከጉብኝቱ ተረድተናል ብለዋል I'm not afraid.